እንኳን ደህና መጣችሁ። አሁን የሚሰጠው ጋዜጣው መግለጫ ስለ ኢሃደግ 11ኛ መደበኛ ጉባኤን በተመለከተ ይሆናል። የኢሃደግ 11ኛ መደበኛ ጉባኤ ከመስከረም 23 እስከ መስከረም 25 በሐዋሳ ከተማ ይካሄዳል። የሚካሄደው ኢሃደግ 11ኛ መደበኛ ጉባኤ በልማታው ዲሞክራሲያው ማዕቀፍ የለውጥ እንቅስቃሴን በማስቀጠል የኢትዮጵያ ህዳሴን እናረጋግጥ በሚል መሪ ቃል የሚካሄድ ጉባኤ ይሆናል። ጉባኤው ለመካሄድ ቀደም ብሎ የተለያዩ ጉባኤን ለማካሄድ የሚያስፈልጉ ዝግጅቶች ሲካሄዱ ቆይቷል። በኢሃደግ ህገ ደንብ መሰረት የተቋቋመው የኢሃደግ ጉባኤ አዘጋጅ ኮሚቴ አለ። ይህ ኮሚቴ የተቋቋመው በነሐሴ ክረምት ላይ 2009 ዓመተ ምህረት ነበር። ከዛን ጊዜ ጀምሮ የተለያዩ ለጉባኤ የሚያስፈልጉ የዝግጅት ስራዎችን ሲያካሂድ ቆይቷል። ኢሃደግ ጉባኤ የሚካሄደው ከሁለት ዓመት እስከ ሁለት ዓመት ተኩል ባለው ጊዜ ነው መደበኛ ጉባኤን የሚያካሂደው። ነገር ግን አስፈላጊ ሆኖ ሲያገኘው የኢሃደግ ምክር ቤት ለገምግሞ ለስድስት ወራት ማራዘም ይችላል የሚል በኢሃደግ መተዳደሪያ ደንብ የተቀመጠ ነገር አለ። በዚህ መሰረት ኢሃደግ 10ኛ መደበኛ ጉባኤ ተካሄደው በነሐሴ 2007 ላይ የተካሄደ ሲሆን መካሄድ የነበረበት በሁለት ዓመት ተኩል ወይም በሁለት ዓመት ቢሆን ባለፈው ዓመት ነሐሴ ላይ ወይም ደግሞ መጋቢት አካባቢ 2009 ላይ መካሄድ ነበረበት። ነገር ግን መጋቢት ላይ የተሰበሰበው ኢሃደግ ምክር ቤት የነበረው የሀገራችን ነባራዊ ሁኔታና በአጠቃላይ በኢሃደግ ውስጥ ያለውን ሁኔታ በመገምገም በዚህ መጋቢት ወር ውስጥ ከሚካሄድ ተጨማሪ ዝግጅቶችን በማካሄድ የበለጠ ጉባኤውን በተጠናከረ ሁኔታ ማካሄድ የምንችለው በስድስት ወራት ማራዘምም ኃላፊነት ስላለብን ስልጣንም ስላለን ማራዘም እንችላለን በሚል ኢሃደግ ምክር ቤት በዝርዝር ከተወያየ በኋላ ኢሃደግ ጉባኤ በስድስት ወር ተራዝሞ እንዲካሄድ ወስኗል። በዚህ መሰረት መጋቢት ወር ኢሃደግ ምክር ቤት በወሰነው ውሳኔ መሰረት ከስድስት ወር በኋላ ያው አሁን መስከረም ላይ ኢሃደግ መደበኛ ጉባኤ የሚካሄድበትን ሁኔታ ተፈጥሯል ማለት ነው። ለጉባኤ የሚያስፈልገውን ሁሉም አይነት የቅድመ ዝግጅት ስራዎችን በማካሄድ ጉባኤው የሚካሄድበት ዋዜማ ላይ እንገኛለን። ጉባኤው ምን አይነት አጀንዳዎች ላይ መወያየት አለበት የሚል ለጉባኤ ሪፖርቱን የሚያቀርበው ኢሃደግ ምክር ቤት ነው። 10ኛ ጉባኤ ላይ ኢሃደግ ምን መስራት አለበት ተብሎ የተቀመጡ አቅጣጫዎች አሉ። እነዚህን መሰረት በማድረግ የሰራቸው ስራዎች ሪፖርቱ ወደ ጉባኤ ማቅረብ ይጠበቅበታል። በዚህ መሰረት የኢሃደግ ምክር ቤት ባለፈው መስከረም ከመስከረም 4 እስከ መስከረም 5 ባለው ጊዜ ውስጥ ውይይት መደበኛ ስብሰባውን በማካሄድ ለጉባኤ የሚቀርቡ አጀንዳዎች ምን መሆን አለባቸው የሚለውን ወስኗል። በዚህ መሰረት በጉባኤ የሚቀርቡ ዋነኞቹ አጀንዳዎች አንደኛው በመጋቢት ወር ኢሃደግ ግምገማ ካካሄደና የአመራር ለውጥ ካካሄደ በኋላ ባለፉት 5 ወራት የተካሄዱ ተግባራት ምንድናቸው የሚለው ነገር፣ በዚህ የተደረጉ የለውጥ እንቅስቃሴዎችና ለውጡን ለማስቀጠል በምን አቅጣጫ ነው መሄድ ያለብን የሚለው በውይይት የተወያየበት አንድ ሰነድ በዝርዝር የተወያየበት አንድ ሰነድ አለ። በዚሁ መሰረት አንዱ አጀንዳ ሆኖ የሚቀርበው ወቅታዊ የሆነ ሁኔታችንን የሚገመግም እስካሁን ድረስ የተሰሩ ስራዎችም የሚገመግምና ቀጣይ ለውጡን ለማስቀጠል ምን መደረግ አለበት የሚል የሚያሳይ ሰነድ ነው ማለት ነው። ሁለተኛው እንደ አጀንዳ የሚቀርበው በ10ኛ ጉባኤ ኢሃደግ በተወሰነው ውሳኔ መሰረት የተቀመጡ አቅጣጫዎች አሉ። ስለዚህ 10ኛ መደበኛ ኢሃደግ ጉባኤ የወሰናቸው ውሳኔዎችን መሰረት በማድረግ ባለፉት 3 ዓመታት የተሰሩ ስራዎችን ዝርዝር ሪፖርት ይቀርባል። በመጨረሻም ቀጣይ አቅጣጫዎች ምን ይሆናሉ የሚል እስከሚቀጥለው ኢሃደግ 12ኛ ጉባኤ ድረስ የሚከናወኑ ተግባራትን በተመለከተ ቀጣይ አቅጣጫ የሚያስቀምጥ ሁለተኛ ሰነድ ይኖራል ማለት ነው። ስለዚህ ሁለተኛ ሰነዱ
በሶስት አመት የተሰሩ ስራዎችና በሚቀጥሉት ቀጣይ እስከ ኢህአዴግ 12ኛ ጉባኤ የሚካሄዱ ስራዎችን በተመለከተ የሚያመላክት ሰነድ ይሆናል ማለት ነው። እነዚህ ሁለቱ ዋናዎቹ አጀንዳዎች ሆነው በሶስተኛ ደረጃ በተለመደው መንገድ የሚካሄደው ያው ብሔራዊ ድርጅቶች ያመራር የየራሳቸው ጉባኤዎችን በማካሄድ አዲስ የምክር ቤት አባላት ስለሚመርጡ እንደ ኢህአዴግ በጋራ ሆነው የየራሳቸው ማዕከላዊ ኮሚቴ ስለሚመርጡ እነዚህ ብሔራዊ ድርጅቶች የሚያቋቁሙት አዲስ ምክር ቤት ነው የሚሆነው። ስለዚህ አዲሱ ምክር ቤት አዲሱ አመራር ይመርጣል እና በኢህአዴግ ህገ ደንብ መሰረት የኢህአዴግ ሊቀመንበር እና ምክትል ሊቀመንበር በኢህአዴግ ምክር ቤት ስለሚመረጡ በዚህኛው ከጉባኤያችን በጉባኤያችን እንደ ሶስተኛ ጉዳይ ተደርጎ የሚወሰደው አዲሱ የተቋቋመው የኢህአዴግ ምክር ቤት አመራሮቹን የሚመርጥበት የኢህአዴግ ሊቀመንበርና ምክትል ሊቀመንበር የሚመርጥበት ነው የሚሆነው ማለት ነው። ስለዚህ በዋናዎቹ በእነዚህ ዙሪያ የሚወያይ ይሆናል የኢህአዴግ 11ኛ መደበኛ ጉባኤ። በዚህ ጉባኤ ተሳታፊዎች በተመለከተ የተወሰኑ ውሳኔዎች አሉ። በጉባኤ የሚሳተፉት የኢህአዴግ ጉባኤ ማለት የአራቱ ብሔራዊ ድርጅቶች ጉባኤ ስለሆነ ከእያንዳንዱን ብሔራዊ ድርጅት 250 ጉባኤተኛ በድምር 1000 ጉባኤተኛ የኢህአዴግ ጉባኤ ተሳታፊ ይሆናል። እነዚህ ጉባኤተኞች የሚባሉት በድምጽ የሚሳተፉ ኢህአዴግን የሚገመግሙና ውሳኔዎቹን በድምጽ የሚወስኑ ናቸው ማለት ነው። ስለዚህ በዚህ ጉባኤ ከእያንዳንዳቸው ብሔራዊ ድርጅቶች 250 በድምር 1000 ጉባኤተኛ ይሳተፋል። ይሄ ጉባኤተኛ ሆኖ ግን ከዚህ በተጨማሪ በተለያየ መንገድ በጉባኤው ቢሳተፉ ለጉባኤውም ጠቃሚ ይሆናል። እነሱም በጉባኤው በመሳተፍ ወደየተሰማሩበት ቦታ በሚሄዱበት ጊዜ ጠቃሚ ሆነ ለሀገር ሊጠቅም የሚችል ስራዎች ሊሰሩ ይችላሉ ተብሎ በማሰብ ሁልጊዜ የሚደረገው አንደኛ በጉባኤ ይሳተፋሉ። በታዛቢነት የሚሳተፉ ሙሉውን ጉባኤ የሚሳተፉ ነገር ግን ድምጽ የሌላቸው ተጋባዥ እንግዶች ሆነው ተወክለው የሚመጡበት ሁኔታ አለ። ሁለተኛ በመክፈቻ ስነ ስርዓት የሚሳተፉ የተለያዩ እንግዶችም ይኖራሉ። በዚህ መሰረት በጉባኤው በታዛቢነት የሚሳተፉት የተለያዩ አካላትን በኢህአዴግ ጉባኤ አዘጋጅ ኮሚቴ ጥሪ የተደረገላቸው አካላት አሉ። እነሱን ለመጥቀስ ከኢህአዴግ ሴቶችና ወጣቶች ሊጎች፣ ከአጋር ድርጅቶች ተወካዮች፣ ከኢህአዴግ ማህበራዊ መሰረቶች የሆኑ የተለያዩ ህብረተሰብ ክፍሎች፣ ከሁሉም ክልሎች ኢህአዴግ ከሚመራቸው ክልል ብቻ ሳይሆን ከሁሉም የሀገራችን ክልሎች እንዲጋበዙ ይደረጋል። የተለያዩ የህብረተሰብ ክፍሎች ማህበራት፣ ፌዴሬሽኖች፣ ፎረሞች፣ ቲንክ ታንኮች እነዚህ ተወካዮችና አመራሮቹም እንዲሳተፉ ይደረጋል። የከፍተኛ የትምህርት ተቋማት ዩኒቨርሲቲዎች ፕሬዚዳንቶች፣ የፌዴራል ተቋማት ኃላፊዎች፣ ልማታዊ ባለሀብቶች እነዚህ በተለያየ መንገድ በጉባኤው ታዛቢ ሆነው እንዲሳተፉ ይደረጋል። በመክፈቻ ስነ ስርዓት ብቻ የሚሳተፉ ተጨማሪ የሆኑ እንግዶችም ይኖሩናል። በዚሁ መሰረት የመከላከያ ሰራዊት አመራሮች እንዲሁም አርቲስቶች፣ ጋዜጠኞች፣ ስፖርተኞች፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦችና የመሳሰሉትን እንዲሳተፉ ይደረጋል። የተፎካካሪ ፖለቲካው ፓርቲዎች አመራሮቹም እንዲጋበዙ ይደረጋል። የውጭ ሀገር ፓርቲዎች ወዳጅ ፓርቲዎችም ይጋበዛሉ። እነዚህ በተለይ የኢትዮጵያ አጓራባች የሆኑት ሀገራት በሙሉ አሁን ስልጣን ላይ ያሉትን ፓርቲዎች ይጠራሉ። እንዲሁም ከኢህአዴግ በተለያየ መንገድ የሚገናኙ ወዳጅ ፓርቲዎች አሉ። ሁሌም በጉባኤያችን የምንጠራቸው በተለያየ መንገድ ከኢህአዴግ ጋር የሚመሳሰሉ አቋሞቹም አመለካከቶቹም ያሏቸው ፓርቲዎች ይጋበዛሉ። ስለዚህ ወዳጅ የሆኑ የውጭ ፓርቲዎችም በጉባኤው እንዲሳተፉ ይደረጋል። ስለዚህ በዚህ መልክ በድምር ወደ 1900 ገደማ የሚሆን ተሳታፊ ይኖራል ተብሎ ይገመታል በኢህአዴግ ማለት ነው። እና በዚህ መልክ ጉባኤተኞቹን ተሳታፊዎች 1000 የሆኑ ከሁሉም ብሔራዊ ድርጅቶች የተውጣጡ ጉባኤተኞችና እንዲሁም
በታዛቢነትና በእንግድነት የሚሳተፉ አካላትን ተጋብዘው በጉባኤው ተሳታፊዎች ይሆናሉ የሚል ዝግጅት ነው እየተደረገ ያለው ማለት ነው። በዚህ መሰረት ጉባኤያችን በተለይ በዋናዎቹ ሁለት አጀንዳዎች በዝርዝር በመወያየት ከ2007 አስረኛ መደበኛ ጉባኤ ኢህአዴግ የተካሄደው በ2007 ክረምት ላይ ነው፣ ነሐሴ ላይ ነው። ስለዚህ ከ2008 ጀምሮ 2008 2009 እና 2010 ያለፉት 3 አመታት በሀገራችን የነበረውን ሁኔታ በጥልቀት ይገመግማል። በዚህ ሁኔታ ሁላችንም እንደምናውቀው ኢህአዴግ በተለያየ መንገድ እስካሁን ድረስ የሰራቸው በጣም ስኬታማ የሆኑ ስራዎች አሉ። ነገር ግን ባለፉት 3 አመታት በተረጋጋ ሁኔታ ሀገሪቱን ለመምራትና በተለያየ መንገድ የተጀመሩትን የዴሞክራሲ የልማት ስራዎችን ለማከናወን የሚያስቸግርበት ሁኔታ የተፈጠረ እንደሆነ፣ በተለይ የሰላማችን ሁኔታ የመናጋት ሁኔታ ህብረተሰባችንን በከፍተኛ ደረጃ እየጎዳ ያለ ሁኔታ እንደሆነ የሚታወቅ ነገር ነው። ይሄ ለምን ሆነ? ኢህአዴግ በውስጥ ያለው ሁኔታ ምን ይመስላል? ኢህአዴግ በውስጥ ያለው ጥንካሬዎችና እጥረቶቹ ምንድናቸው ብሎ በጥልቀት ገምግሞ አሁን የደረስንበትን ደረጃ የሚመጥን ውሳኔዎችን በመወሰን ሀገራችን እንደገና ወደ ሌላ ምዕራፍ ለመሸጋገር የሚያስችለን አቅጣጫ ቀይሶ ይወጣል ተብሎ ነው የሚጠበቀው። የተጀመረው ጉዞ አለ። ኢህአዴግ አሁንም አቤታው ዴሞክራሲያው ባህሪውን አቅቦና አጠናክሮ እንዲወጣ ይገመታል። የተጀመረው የተሐድሶ ጉዞ አለ። የጀመርነውን የተሐድሶ ጉዞ በልማታዊ ዴሞክራሲያዊ መስመር አቅጣጫችን መሰረት ነው። በዚህ መሰረት ልማታዊና ዴሞክራሲያዊ አቅጣጫችንን አጠናክረን በማስቀጠል እዚህ ጋር ያጋጠሙን የተለያዩ ተግዳሮቶችን በዝርዝር በማየት የሀገራችንን ህዳሴ ለማስቀጠል መረባረብ የሚያስችለን አቅጣጫ ይወጣል የሚል ይገመታል። በዚህም መሰረት ነው መሪ ቃሉ በልማታዊ ዴሞክራሲያዊ ማዕቀፍ የለውጥ እንቅስቃሴያችንን በማስቀጠል የኢትዮጵያ ህዳሴ እናረጋግጥ የሚል እንዲሆን የተፈለገው ማለት ነው። ስለዚህ በዚህ መልክ ጉባኤያችንን በተሳካ ሁኔታ ለማካሄድ የሚያስችለን የቅድመ ዝግጅት ሁኔታዎችን በሙሉ ተከናውኗል። ይህን መሰረት በማድረግ ውጤታማ የሆነ ጉባኤ ኢህአዴግ ጉባኤ 11ኛ መደበኛ ጉባኤ ይካሄዳል ተብሎ ይገመታል። ከኢህአዴግ መደበኛ ጉባኤ በፊት ሁሉም ብሔራዊ ድርጅቶች የየራሳቸው ጉባኤ ይካሄዳሉ። ኢህአዴግ ጉባኤ መስከረም 23 ስለሚጀመር ከመስከረም 23 በፊት ሁሉም ብሔራዊ ድርጅቶች የየራሳቸው ጉባኤ አካሂደው ከዛ ተወካዮቻቸውን መርጠው ናቸው ወደ ኢህአዴግ ጉባኤ የሚመጡት። ስለዚህ ሁሉም ብሔራዊ ድርጅቶች ጉባኤዎች ከመስከረም 23 በፊት ይጠናቀቃል ተብሎ ይገመታል።